አጉል ተቆራኝቶኝ ኃይለኛው ትዝታሽ ኃይለኛው ትዝታሽ ኃይለኛው ትዝታሽ ልረሳሽ አልቻልኩም በምን ሰበብ ልጥራሽ በምን ሰበብ ልጥራሽ በምን ሰበብ ልጥራሽ እከደ ከሰይጣን ይህም ብላስረጀው ወና እንደ ከረመ ያቃዠኛል ምነው እከደ ከሰይጣን ይህም ብላስረጀው ድንገት ኮሽ እያለ አሟሟኝ እንደጨው ያገኙኝን ሁሉ ስቄ ተቀብዬ እንዲነህም ሲሉኝ ይመስገነው ብዬ አለሁኝ እያልኩት ዘመድ ጎረቤቱ እኔ እስካንቺው ጋር ነኝ ቀንና ሌሊቱ አለሁኝ እያልኩት ዘመድ ጎረቤቱ እኔ እስካንቺው ጋር ነኝ ቀንና ሌሊቱ ተናደጅ ልታገስ አሃ ቁጣሽ ላብርደው አሃ እዳው ተችሎ ነው አሃ ሰው የሚወደደው አሃ የሳቅ ብቻ አይደለም አሃነት ያንቺስ ትዝታን አሃ ኩርፊያሽ ናፍቃል አሃ የተለዩሽ ለታን አሃ እንኳን ሰው ለምዶ መውደድ እያለበት እንኳን ሰው አብዶ ናፍቆት እያለበት እንዲያውም እንዲያው ነው የኔማ ሰውነት የኔማ ሰውነት እንዲያውም እንዲያው ነው የኔማ ሰውነት የኔማ ሰውነት። አመሰግናለሁ። ከልጅነት ጋር ደስ የሚል የሚሰማ ጥፍጥ ያለ ድምጽ አለ። ችግሩ ደግሞ ሪትም ላይ የለህም። ገብቶሃል አይደለ? ሪትም ላይ የለህም። በተለይ ሁለተኛው ዜማ ላይ ስትሄድ ሙዚቃው መሄደው በዚህ ሪትም ውስጥ ነው፣ አንተ ግን ሌላ ሪትም ውስጥ ነው ያለኸው። ምክንያቱም ትቆራርጠዋለህ፣ ቁርጥርጥርጥ እያደረክ ነው የምትዘፍነው። ስለዚህ እሱን ነገር በደንብ አስተካክል። ሪትም ጆሮ ከዚህ አሁን ካለህበት እድሜ ጀምሮ ጆሮ ጥሩ ሆኖ መቃኘት መቻል አለበት። ሪትም በደንብ ፊል ማድረግ መቻል አለብህ። ከዛ በተረፈ ድምፅህ የሚያድግ ድምፅ ነው። አሁንም ያለው ከለር ደስ ይላል። ስለዚህ የተሻለ ነገር ለማምጣት ያጠናን ዘዴህ ላይ በጣም ጠንካራ መሆን መቻል አለብህ። በርታ። ይሁላ